የሩሲያ ና ጦርነት ከተጀመረ ዘጠኝ ወራትን አስቆጥሯል የሁለቱ ሀገራት ጦርነትም እየተባባሰ መጥቷል ሩሲያ በዩክሬን የኃይል ጣቢያዎችን በማውደማ ምክንያት በዩክሬን የኤሌክትሪክ እጥረት አጋጥሟል የዩክሬን ባለስልጣናት ሩሲያ በዩክሬን ላይ የምታካሄደው ጦርነት በዚሁ ከቀጠለ ዩክሬን ሙሉ በሙሉ የኤሌክትሪክ ኃይል ላታገኝ ትችላለች እያሉ ነው በጦርነቱ ምክንያት በተፈጠረው የመሰረተ ልማት ውድመት እስካሁን ከአስር ሚሊዮን በላይ ዜጎች የኤሌክትሪክ ኃይል አጥተዋል በዩክሬን የሚገኙ ሆስፒታሎች በጦርነቱ የቆሰሩ ወታደሮች የሚታክሙባቸውን ጨምሮ አገልግሎት ሊቋረጥባቸው ይችላል የሚል ስጋቶችም እየተሰሙ ነው በዚህም ዩክሬን ዜጎቹ ሀገር ለቀው እንደወጡ በተደጋጋሚ እያሳሰበች ትገኛለች የዩክሬን መንግስት ዜጎች በኤሌክትሪክ የሚሰሩ ቁሳቁሶችን እንዳይጠቀሙ ጠይቋል አሁን ላይ በዩክሬን የክረምት ወቅት የሚገባበት በመሆኑ ቅስቃሴው ጨምሯል ዜጎች ከፍተኛ የኤሌክትሪክ ኃይል የሚፈልጉበትም ወቅት ነው የጤና ድርጅት እንዳስታወቀው ሰሞኑን ብቻ ሩሲያ የኃይል መሰረተ ልማቶችን በሚሳይል ጥቃት አድርሳለች የውሃና የኤሌክትሪክ ጣቢያዎችን ጨምሮ በርካቶችን ቤታቸውን ለቀው ሀገር አቋርጠው መሰረድ ጀምረዋል ብሏል የጤና ድርጅት ስለሆነም ዩክሬንያን በዚህ የክረምት ቅዝቃዜ ወቅት ለከፋ የጤና ችግር ውስጥ እንደሚገቡ አሳስቧል የለም የጤና ድርጅት የአውሮ የአውሮፓ ሪጅናል ዳይሬክተር ሃንስ እንደተናገሩት ግማሽ ያህሉ የዩክሬን ኃይል መሰረተ ልማት ደርሶበታል ይህ በህዝቡ ላይ የሚያደርሰው ጉዳት አሳሳቢ ነው ብሎታል ሃንስ ሄነሪ በዩክሬን የሙቀት መጠኑ ኔጋቲቭ አራት ፋራናት ወይም ኔጋቲቭ 20 ዲግሪ ሴልሽስ እንደሚደርስም የዓለም የጤና ድርጅት ግምቱን አስቀምጧል የዓለም የጤና ድርጅት የአስኩት ባለው መረጃ መቶ የሚሆኑ የጤና መሰረተ ልማቶች በሩሲያ ጥቃት ደርሶባቸዋል ብሏል ለዩክሬናውያን አስቸኳይ ሰብዊ አገልግሎት እንዲቀርብም ጠይቋል ጦርነቱ በየጊዜው አዳዲስ ክስተቶችን እያስተናገደ ነው ሩሲያ በህዝበ ውሳኔ ጠቅላ ከወሰደቻቸው አራት ግዛቶች መካከል ጦር የኬርሰንን ግዛት በኃይል አስመልሷል